ከሰሞኑ የመኪናና መኖሪያ ቤት ዋጋ ላይ የታየው ከፍተኛ የዋጋ ጭማሪ ብዙዎቹን በማነጋገር ላይ ይገኛል አዲስ አበባ ውስጥ ባለ የመኪና መሻጫ ቦታ መኪና ለመግዛት ሲጠይቁ አዲስ ማለዳ አግኝታ ያነጋገረቻቸው ግለሰብ እንደሚሉት ሱዚኪ ዲዛይር መኪና ባለፈው ዓመት ጓደኛቸው በ13 ሚሊዮን ብር ገዝተው እንደነበረ ያስታውሳሉ በአሁኑ ሰዓት ግን 22 ሚሊዮን ብር እንደደረሰ ገልጸዋል የመኪና ዋጋን በመኪና መሸጫዎች መጠየቅ ከጀመሩ አንድ ወር እንዳለፋቸው የሚገልጹት ግለሰቡ በአንድ ወር ጊዜ ውስጥ በተመሳሳይ መኪና ላይ እስከ 500 ብር ድረስ ጭማሪ እንዳጋጠማቸው ተናግረዋል የኢኮኒ ባለሙያው ወንድም አገኝ መስፍን ዶክተር የመኪና ዋጋ ከጊዜ ወደ ጊዜ መጨመሩ የሚታይ እውነት ነው በ2014 መጨረሻዎቹ አራት እና አምስት ወራት ለታየው ጭማሪ የተለያዩ ምክንያቶችን ማንሳት ይቻላል ብለዋል መኪናም ሆነ የመኪና መለዋወጫዎች ከውጭ የሚገቡ እንደመሆናቸው መጠን በአለም አቀፍ ገበያው የሚፈጠሩ ለውጦች የሀገራችን ገበያ ላይ ተጽዕኖ ያሳድራሉ ያሉት ባለሙያው ወቅታዊ የሆነና የዓለምን ኢኮኖሚ የፈተሸ የሩሲያ የዩክሬን ግጭት ልክ እንደ ሌሎቹ ዘርፎች ሁሉ የመኪና ንግዱ ላይም በቀጥታም ይሁን በተዘዋሪ ተጽዕኖ አሳድሯል ብለዋል የነዳጅ ዋጋ መጨመሩን ተከትሎ የመኪና ዋጋ መቀነስ አለበት የሚሉት አስተያየቶች ቢኖሩም የነዳጅ ዋጋው በመኪና ዋጋ ላይ ያለው ተጽዕኖ ዝቅተኛ ነው ያሉት ዶክተር ወንድማገኝ በዚህ ምክንያት የነዳጅ ዋጋ ጭማሪ መኪና እንዲቀንስ አላደረግም ብለዋል ዓለም አቀፍ እና አገራዊ የኢኮኖሚ ችግሮችን አልፈውና አስፈላጊውን የግብር ክፍያ ጨርሰው በመኪና መሸጫ ቦታዎች የደረሱት መኪናዎች በቀናት ልዩነት ከፍተኛ ዋጋ ጭማሪ የሚያሳዩበት ምክንያት ምንድን ነው የሚል ጥያቄ ተነስቶላቸው የኢኮኖሚ ባለሙያ ሲመልሱ ይህ የመኪናው ገበያውን ውድቀት የሚያሳይ ነው ብለዋል መኪና አንዴ ታክስ ሂደት አልፎ አገር ውስጥ ከገባ በኋላ ይህን ያህል የዋጋ ጭማሪ የሚያመጣበት ምክንያት የለም ያሉት ባለሙያው ይህ የግብይት ስርዓቱ ድክመት ማሳያ እንደሆነ ገልጸዋል የሀገሪቱ የታክስ ስርዓት ለተያዥ የዋጋ ጭማሪዎች አስተዋጽኦ ያለው ሲሆን ከጎረቤት ሀገራት አንጻርም ለመኪና የሚከፍለው ግብር ከፍተኛ ነው ብለዋል መኪና የማሻሻጥ ስራ የሚሰሩት ዳዊት ለገሰ እንደሚሉት ደግሞ የሀገሪቱ የዋጋ ግሽበት ከፍተኛ በመሆኑ ገንዘብ ያላቸው ሰዎች ገንዘባቸውን ባንክ ውስጥ ከማስቀመጥ ይልቅ ንብረት ላይ ለማሳረፍ መፈለጋቸው ከፍተኛ የመኪና ፍላጎት እንዲኖር አድርጓል ይህም የመኪና አቅርቦትና ፍላጎት እንዳይጣጣም አድርጎ ገበያው ላይ ያሉ መኪኖች ዋጋቸው ከፍ እንዲል አስገድደዋል ብለዋል በዚህ ሐሳብ የሚስማሙት ዶክተር ወንድማገኝ ከ30 በመቶ በላይ የደረሰው አገራዊ የዋጋ ግሽ በነሳው የብርና አቅም ክፉኛ እየቀነሰው በመሆኑ ገንዘብ ያላቸው ሰዎች ገንዘባቸውን በመጠቀም ከችግር ለማምለት ይጣጣራሉ ብለዋል በአገሪቱ የውጭ ምንዛሬ ግብይት ላይ የመኪና ነጋዴዎች ከፍተኛ ተጽዕኖ እያሳድሩ እንደሚገኙ ሲነገር በጥቁሩ ገበያ አንድ የአሜሪካ ዶላር እስከ አንድ መቶ ብር በሚደርስ ዋጋ ይገዛሉ የሚሉት ሪፖርቶች ወጥተዋል ይህን በተዘዋዋሪ የአገሪቱ ኢኮኖሚ ላይ ከፍተኛ ልታዊ ተጽዕኖ እንዳለው አስተያየት ሰጪዎች ይናገራሉ በመኖሪያ ቤት ሽያጭ ድለል አስራ ላይ የተሰማሩት ሚኪያስ ከበደ የአባታቸው ስም የተቀየረ ነው እንደሚሉት ለመኖሪያም ሆነ ለንግድ ቤቶች የሽያጭ ዋጋ መወደድ ትልቁ ምክንያት የሚወስዱት ደላሎች ናቸው እንደ ሚኪያስ ገለጻ ከፍተኛ የገንዘብ አቅም ያላቸው ደላሎች ቤቶችን ከሻጭ እየገዙና የተወሰኑ እሴቶችን ጨምረው እጅግ በከፍተኛ ዋጋ ለሽያጭ ያቀርቧቸዋል። ለምሳሌ ሲያንሱም ከአራት ወር በፊት በአራት ሚሊዮን ብር የተገዛ ቤት ግቢውን በመከፋፈልና አነስተኛ ስፋት ያላቸውን የብሎኬት ቤቶች በመገንባት የመሸጫ ዋጋው 20 ሚሊዮን ብር አድርሰውታል ብለዋል ከሰባት ወር በፊት 35 ሚሊዮን ብር የተሸጠ ቤት በአሁኑ ጊዜ የመሸጫ ዋጋው 7 ሚሊዮን ብር እንደደረሰ የሚገልጹት ሚኪያስ የተወሰኑ ደላሎች ገበያውን እንደተቆጣጠሩትና የገበያ ዋጋ በእነሱ እንደሚወሰን ተናግረዋል ቤት መግዛት ከባድ እንደሆነ የገለጹት አስተየታቸውን ለአዲስ ማለዳ የሰጡ ስማቸው እንዲጠቀስ ያልፈለጉ ግለሰብ በተለምዶ ስቱዲዮ የሚባለው የጋራ መኖሪያ ቤት ከጥቂት ወራት በፊት ወንድማቸው በ8000 ብር እንደገዛ ገልጸው በተመሳሳይ ቦታ የሚገኝ ተመሳሳይ ቤት በዚህ ሰዓት የ14 ሚሊዮን ብር ዋጋ እንዳለው ተናግረዋል ለዚህ ምክንያቱ በርካታ ሊሆን እንደሚችል ያነሱት ግለሰቡ በተለይ በግልጽም ሆነ በመንግስት ተቋማት በግልም ሆነ በመንግስት ተቋማት ተቀጥረው የሚሰሩ ዝቅተኛ ገቢ ያላቸው ሰዎች ቤት መግዛትን እንዳያስቡ ሆነዋል ብለዋል በቤቶች ዋጋ ጭማሪ ላይ እንደ መኪና ዋጋ አለም አቀፋዊ ሁኔታዎች የበዛ ተጽዕኖ አያሳርፉም የሚሉት የኢኮኖሚ ባለሙያው ዶክተር ወንድ ማገኝ የዋጋ ጭማሪው በቀጥታ ከመሬት የገበያ ስርዓት ጋር ይያያዛል ብለዋል ሻጭና ገዥን ከማገናኘትና ከማደራደር ያለፈ ድርሻ አላቸው ስለሚባሉት ደላሎች ሲናገሩ የገበያ ውድቀት ሲኖር ዋጋን የሚወስነው ገበያው ወይም ገዢና ሻጭ ሳይሆን በሁለቱ መካከል ያሉ ደላሎች ይሆናሉ ብለዋል ደላሎች መኖር የገበያውን የመረጃ ፍሰት በማሳለጥ ረገድ ጠቃሚታ ቢኖረውም በዋጋዎች ላይ ያላቸው ጣልቃ ገብነት ግን አግባብ እንዳልሆነ ገልጸዋል ይህንንም ስርዓት የሚያሲዝ ህግ መኖሩን እንደማያውቀ የገለጹት ባለሙያው ከገዢና ሻጭ ከሚያገኙት የአገልግሎት ክፍያ በእንግሊዝኛው ኮሚሽን ተጨማሪ የሆነ ገንዘብ ለማግኘት እንዲህ አይነቱን ጣልቃ ገብነት እንደሚያካሄዱ ገልጸው በመንግስት ቁጥጥር ሊደረግ እንደሚገባ አስተያየታቸውን ሰጥተዋል በአጠቃላይ በሀገሪቱ ፍትሐዊ ገበያ የለም እስከሚባል ድረስ የገበያ ስርዓቱ የተበላሸ ነው የሚሉት ዶክተር ወንድማገኝ በስርዓት የማይመራ ገበያ ከጥቅሙ ጉዳቱ እንደሚያመዝን አክለዋል ባለሙያው የሀገሪቷ ትልቁ ኢኮኖሚ ፈተና የዋጋ ግሽበት ነው ብለው ለዚህ አግራዊና ለማቀፋዊ ችግሮችን ተጽዕኖ ማሳደራቸው እንዳለ ሆኖ የተፈጠሩት ችግሮች እንደ መልካም አጋጣሚ በመጠቀም የግል ሀብት ለማፍራት የሚደረጉ ጥረቶች ሁኔታዎችን አባብሰዋል ብለዋል ይህንንም ማስተካከል ብዙ ጊዜ ሊወስድ የሚችል ቢሆንም በመንግስት ሆነ በግለሰብ ደረጃ ሊወሰዱ ይገባሉ የሚሏቸውን እርምጃዎች ጠቅሰዋል አሁን ባለው የኢኮኖሚ ሁኔታ ይበልጥ ተጎጂ የሆነው ድሃው ማህበረሰብ ክፍል እንደመሆኑ እሱን መደጎም እንደሚያስፈልግም ገልጸዋል በተጨማሪም መንግስት የገንዘብ ፖሊሲውን ጠንካራ ማድረግ እና ጥቁር ገበያውን መቆጣጠር እንዳለበት አሳስበዋል ድሀውንም እንዲገብር የሚያደርገው የግብር ፖሊሲንም ማስተካከል እንደሚገባ አሳስበው የዋጋ ግሽበቱ እና ግብሩ ተዳምረው ከሚያሳድሩት ጫና መገላገል እንደሚያስፈልግ ተናግረዋል ለዚህም ግብር የማይቆረጥበትን የገቢ መጠን ከፍ ማድረግ ከድሃዊ የሚወሰደውን ግብር ማስቀረት ወይም በማሳነስ መደጎም ያስፈልጋል ብለዋል የደላሎች ሚና የሚወስን የህግ አግባብ ሊኖር ይገባል ያሉት ዶክተር ወንድም ማገኝ እያንዳንዱ ግለሰብ የሚፈጸመው ግዢና ሽያጭ ላይ ጥንቃቄ ሊያደርግና አላስፈላጊ ወጪችን ሊያስቀር እንደሚገባ ተናግረዋል የመኪናና ቤት መሸጫ የዋጋ ንረቶች እንደ ቢነሱም በአጠቃላይ የገበያ ስርዓቱ ችግር የሚጎበኙት ነውና ሁሉም የድርሻውን ተወጥቶ ገበያውን ቢያሻሽል ጠቃሚነቱ ለሁሉም ማህበረሰብ ክፍል ነው ብለዋል ውድ ተመልካቾች ይህንን እጅግ ጠቃሚ መረጃ ከአዲስ ማሌዳ ጋዜጣ ላይ ያገኘትን ያካፈልኳችሁ እስ በቤትና መኪና ዋጋ ንረት ዙሪያ ያላችሁን ሀሳብ በኮሜንት ላይ ጻፉልኝ ምክንያቱም በመወያየት መፍትሄ ይገኛል ብዬ ስለማስብ ነው ስለተከታተላችሁ እኛ መሰግናለሁ መልካም ጊዜ